መጽሐፋችን ላይ ኤግዛምፕል 2.12 አለ። ስለዚህ እሱን በተከታይ ቪዲዮ አይተን እንመለስ። ኦኬ ኤግዛምፕል 2.12 መጽሐፋችን ላይ ገጽ 40 ላይ ያለው ኤግዛምፕል ምንድን ነው የሚለን? ዲስፕሌስመንት ቬክተር ጊቭን። ኦኬ ከጊቭን ክራይቴሪያን ጀምር። ዲስፕሌስመንት ቬክተር ጊቭን አስ ኤስ 35 ኪሎ ሜትር ቱዋርድስ 60 ዲግሪ ኖርዝ ኦፍ ኢስት። ኦኬ ሶ ቴታ ደግሞ 60 ዲግሪ ኖርዝ ኦፍ ኢስት። ፋይንድ ኦኬ ሪኳየርድ ተርምስ ፋይንድ ኤ ላይ 1.2 ኤስ፣ ቢ ላይ ደግሞ -1.2 ኤስ። ስለዚህ እነዚህን እንድንፈልግ ተፈልገው። ኦኬ ሶሉሽን። ስለዚህ ኤ ላይ 1.2 ኤስ ማለት 1.2 ታይምስ ኤስ 35 ኪሎ ሜትር አት 60 ዲግሪ ኖርዝ ኦፍ ኢስት። ስለዚህ ስናባዛ 42 ኪሎ ሜትር እናገኛለን አት 60 ዲግሪ ኖርዝ ኦፍ ኢስት። ይሄ የኛ ሪኳየርድ መልስ ይመጣል። ይሄን ደግሞ ስንጠቀም ደግሞ ቢ -1.2 ኤስ ሶ ማይነስ ለሴም ሪዘልት የምናገኘው -42 ኪሎ ሜትር አት 60 ዲግሪ ኖርዝ ኦፍ ኢስት ወይም ደግሞ ይሄንን ማይነስ የነበረውን ፕላስ ካደረግነው 42 ካደረግነው 60 ዲግሪ ኖርዝ ኦፍ ኢስት የሚለን የኖርዝ ተቃራኒ ሳውዝ፣ የኢስት ተቃራኒ ደግሞ ዌስት ተገላቢጦሽ ይሆናል ማለት ነው። ኦኬ ስለዚህ እንደዚህ ማስቀመጥ ይቻላል፣ እንደዚህ ማስቀመጥ ትችላላችሁ። ስለዚህ ሁለቱንም እንዲያርገን ሶልቭ ማድረግ እንችላለን። በጣም ጥሩ እንቀጥል። አጌን እዚህ ጋር ኤክሰርሳይዝ 2.10 እንዲሁም ኤክሰርሳይዝ 2.11 አለ። እሱንም በተከታይ ቪዲዮ አይተን እንመለስ። ኦኬ ኤክሰርሳይዝ 2.10 መጽሐፋችን ላይ ፔጅ 42 ላይ ኦኬ ምንድነው የሚለን? the dot product of a and b can be defined alternatively as the magnitude of multiplied by the component b of in the direction of a. Find the angle between each of the following pairs of vectors. Okay. Required theta ፈልጉ ነው የሚለን። ስለዚህ ከኤን ጀምር። ኤ ላይ 3i minus j and i minus 2j አለን። ቢ ጋር ደግሞ እነዚህ ያሉን 3i minus j and i minus 2j and i minus 2j 4i plus 6j። ስለዚህ ቱቱ አለው እዚህ ጋር የለው እንስራው። ሶሉሽን ከኤን ጀምር። ቴታ መፈለግ ነው። ስለዚህ ቴታ ማለት a ዶት ቢ እንዲህ ነበር። a ማግኒቲዩድ b ማግኒቲዩድ ኮስ ቴታ። ቴታ ማለት ከዚህ ጋር a ዶት b ኦቨር ቬክተር ናቸው እነዚህ ማግኒቲዩድ ኦፍ a ማግኒቲዩድ ኦፍ b። ይሄ መስራት ነው። ሶ a ዶት b ማለት አሁን ቴታ ስለማናቅ a dot b means in our case a in the x b in the x plus a in the y b in the y። x ማለት እዚህ ጋር ካለ ይሄ ነው ኤክሳችን 3 ሲባዛ ለቢ ደግሞ ለዚህኛው ማለት ነው። በእኛ ኬዝ እነዚህ አሁን እንደ ቢ ነው አክት የሚያደርጉት፣ ይሄ ደግሞ እንደ ኤ። ሶ ቢ ኤክስ ጋር ስኔ ደግሞ ለዚህኛው ደግሞ ኤክስ አይ ያለበት 1 ነው። እዚህ ጋር 1 ሲደመር ኤ ኢን ዘ ዋይ ማለት -1 ቢ ኢን ዘ ዋይ ማለት ደግሞ -2ጂ ነው። ስለዚህ -2 3 ጊዜ 3 ሲደመር -1 ታይምስ -2 ፖዚቲቭ 2 3 + 2 5። በጣም ጥሩ። ቀጣይ ደግሞ ማግኒቲዩድ የምፈልገው እነዚህ ደግሞ እዚህ ጋር እንጨርስለት። ሶ ማግኒቲዩድ ኦፍ ኤ ማለት አንድ ራዲካል የኤ ይሄ ማለት ነው። እነዚህ የመጀመሪያዎቹ እንደ ኤ አስመርጓቸው ይያሉ። ይሄ ደግሞ እንደ ቢ። ሶ 3i minus j ማለት የዚህ 3 ስኩዌር ሲደመር ማይነስ j ስኩዌር ያ ማለት -1 ስኩዌር ማለት ነው። ሶ አንድ ራዲካል 3 ስኩዌር 9 ሲደመር -1 ስኩዌር 1
አንድ ራዲካል 9 + 1 አንድ ራዲካል 10 አገኘን። ለቢስ ደግሞ እንደገና ፖሊስ 1 ስኩዌር ኤንድ -2 ስኩዌር 1 ስኩዌር ሲደመር -2 ስኩዌር አንድ ራዲካል 1 ስኩዌር 1 ነው ፕላስ -2 ስኩዌር ደግሞ 4 ይሄ ማለት አንድ ራዲካል 5 ይመጣል ማለት ነው። ሶ መተካት ነው እዚህ ጋር ቴታ እኩል ይሆናል ኤ ዶት ቢ ማለት 5 the magnitude of a ማለት ራዲካል 10 then ሲባዛ ራዲካል 5 ከዚህ ጋር ማለት ነው። ዘን ይሄን ስንጨርስ 5 ሲባዛ እዚህ ጋር ኮስ ኢንቨርስ አለ። ስለዚህ 5 ሲካፈል እዚህ ተርም ሶ እንዲናርግ ራዲካል 5 ተርሞችን አውጣቸው። እዚህ ጋር 2.23 ነው። ራዲካል 10 ደግሞ 3.16 መተካት ነው። ቴታ ኩሊናል ኮስ ኢንቨርስ ኦፍ 5 ኦቨር የስናባዘው 7.046 8 አካባቢ ይመጣላችኋል። ዘን ቴታ ይሄን ደግሞ ስታቃሉት ኮስ ኢንቨርስ ኦፍ 0.709 ዘን ቴታችን ይሄን ደግሞ ባይ ዩዚንግ ካልኩሌተር ወደ 44.8 ዲግሪ የምታገኙ ይሆናል ማለት ነው። ሪኳየርድ አንሰር ይሄ ላይ ነው። ስለዚህ ኤን ቴታ እንዲህ ያገኛል ማለት ነው። ስንት 44.8 ዲግሪ። ወደ ቢ ደግሞ እንቀጥል። እዚህ ላይ ቢን እንስራ። ኦኬ አሁንም ቴታ ኮመን ነው አካሄዳችን ኮስ ኢንቨርስ ኦፍ ኤ ዶት ቢ ኦቨር ማግኒቱድ ኦፍ ኤ ማግኒቱድ ኦፍ ቢ። ሶ እዚህ ጋር እነዚህን መጀመሪያ እንግደል። ኤ ዶት ቢ ማለት ኤክስ ቢ ኤክስ ፕላስ ኤ ዋይ ቢ ዋይ። ኤክስ ማለት እዚህ ጋር ምንድን ነው 3 ሲባዛ ቢ ኤክስ ማለት ይሄ አይደለ 1 ሲደመር ኤ ዋይ ደግሞ ማን ነው ዲስ ዋን -2 ማለት ነው። እዚህ ጋር ደግሞ እንደገና -2 3 ጊዜ 1 3 ሲደመር -2 4 3 ሲደመር 4 7 አገኘን። ይሄን በጣም አሪፍ። ቀጣይ ደግሞ ማግኒቲዩድስ ኤ የኛ ኤ ማኑ ይሰርም ይሄኛው ተርም ሰው የሱ ማግኒቲዩድ ማለት አንድ ራዲካል 3 ስኩዌር ሲደመር -2 ስኩዌር ሶ ይሄ ማለት 3 ስኩዌር 9 ሲደመር -2 ስኩዌር 4 this means 13 ራዲካል 13 ማለት ደግሞ ቅድም እንደሰራ ነው 3.6 እንደዚህ እናገኛለን። የቢ ደግሞ የቢ ፎርስ 1 አይ -2g እንደ ቅድሙ ፎርም ነው ያለው። ቅድም ስንት ነበር ይመጣልን? ራዲካል 5 መስራት እንችላለን። ያ ማለት ይሄኛው ስኩዌር ሰው 1 ስኩዌር ፕላስ ይሄ ደግሞ -2 ዘ ሆል ስኩዌር ሰው -2 ዘ ሆል ስኩዌር። ስለዚህ ይሄ ማለት 1 ስኩዌር 1 ነው ፕላስ -2 ዘ ሆል ስኩዌር ማለት ደግሞ 4 again this will be in radical 5 which is 2.23 2.23 እናገኛለን ማለት ነው። በጣም አሪፍ። ኦኬ ሶ ይሄን ከሰራን አመተን እዚህ ውስጥ መተካት ነው። therefore ቴታ እኩል ይሆናል cos inverse of a dot b ማለት 7 ይሄ ማለት ደግሞ ይሄ 3.6 2.23 ሶ 3.6 ሲባዛ 2.23 again this means cos inverse of 7 over 8.028 እናገኛለን። ይሄን ደግሞ ሲምፕል ቬስ እናድርገው በነጥብ cos inverse of ይሄን ስናካፍል 0.87 then ይሄን ደግሞ ሲጨርሱት የዚህን ደግሞ cos inverse ስትሰሩ 29.3 ዲግሪ የምታገኙ ይሆናል ማለት ነው። ያው ቁጥሩ ላይ ይሄን ያህል ፎከስ አታደርጉ። ዋናው ነገር ስቴፕ ነው። ኦኬ ስቴፑን እንዲሁም ደግሞ የምትሰሩት ነገር ምክንያት ካወቃችሁ ያ በቂ ነው። ሶ ወደ ሲ ደግሞ እንቀጥል። ኦኬ ሲ አሁንም ይሄ ነው። ሶ የአሁኑ ፕሮሲጀር መከተል ነው። ቴታ cos inverse of a dot b over a b ሶ መጀመሪያ ኤ ዶት ቢ እንፈልጋለን። ኤ ዶት ቢ ማለት ኤ ኤክስ ቢ ኤክስ ፕላስ ኤ ዋይ ቢ ዋይ ኤክስ ለኛ ማን ነው? ይሄኛው ተርማችን 3 ሲባዛ
ከቢኤክስ ጋር 4 ሲደመር ማይነስ 2 ሳይኖችን በደንብ ፎከስ 6 3 ጊዜ 4 12 ማይነስ 2 ታይምስ 6 ማይነስ 12 ማይነስ 12 0 መጣልን። ማግኒቱድ ኦፍ ኤ ማግኒቱድ ኦፍ ቢ መስራት እንችላለን። ግን እዚህ ጋር መተን ይህን 0 ብንተካው ቴታ እኩል ይሆናል ኮስ ኢንቨርስ ኦፍ 0 ነው የሚመጣው። ምክንያቱም ኦልሬዲ 0 መጥቷል። ሩት ቢ ኮስ ኢንቨርስ ኦፍ 0 ማለት ደግሞ ኮስ 0 የሚሆነው ምን ላይ ነው? አት 90 ዲግሪ አይደል? ወይ ደግሞ ኦርቶጎናል ሲሆን ያ ማለት 90 ዲግሪ 90 ዲግሪ። ይሄን ወስዳችሁ ካልኩሌተር ውስጥ ብትሰሩት 90 ዲግሪ የምታገኙ ይሆናል። ስለዚህ ቴታ 90 ዲግሪ ይመጣል ማለት ነው ፎር ዚስ ኢኩዌሽን። በጣም አሪፍ። ሶ እንዲያርገን እንጨርሳለን ማለት ነው። አሁን ደግሞ ወደ ኤክሰርሳይዝ 2.11 ደግሞ እንሂድ። ኦኬ ኤክሰርሳይዝ 2.11 መጽሐፋችን ላይ አሁንም ገጽ 42 ላይ ኦኬ ምንድነው የሚለን? ጊቭን ኤ ፖዚሽን ቬክተር ፒ ኦኬ -4 ኢን ዘ አይ ፕላስ 6 ኢን ዘ ጄ ዋት ኢዝ ዘ ኮሳይን ኦፍ ዘ አንግል ቢትዊን ፒ ኤንድ ኦኬ። ስለዚህ አሁን የሚጠይቀን ምንድን ነው? ቴታ ቫልዩ ነው። ሰው ሪኳርድ ቴታ ኢዝ ሃው ማች ነው የሚለን። ኦኬ ሶሉሽን። አሁን እዚህ ጋር ሁለት ጥያቄዎች ነው እየጠየቀን ያለው ኤ ላይ እና ቢ ላይ። ሶ ኤ ላይ ምንድን ነው የሚለን? ይህኛው ፖዚሽን ቬክተር ከኤክስ አክሲስ ጋር ፎርም ሲያደርግ ኤ ላይ ዊዝን ዘ ኤክስ አክሲስ ፎርም ሲያደርግ የሚኖረን አንግል ምን ያህል ነው? እንደገና ደግሞ ቢ ላይ ደግሞ when what is the cosine of the angle between p and again the y axis ቴታ ምን ያህል ነው የሚለው። the cosine of the angle between a vector and the positive coordinate axis is called direction cosine of the vector። cosine angle በቬክተሩና በፖዚቲቭ ኮኦርዲኔት አክሲስ መካከል የሚገኘው ያ ዳይሬክሽን ኮሳይን በመባል ይጠራል የሚለን። ሶ አሁን ኤ ላይ ስንሰራ ዊዝ ሪስፔክት ቱ ኤክስ አክሲስ እንደምናውቀው ኮስ ቴታ እኩል ይሆናል የፒ በኤክስ በኩል ያለን ኤሌመንት ዳት ኢዝ ፒ ኤክስ ኦቨር ደ ማግኒቱድ ኦፍ ፒ እንዲያደርገን መስራት እንችላለን። ሶ ይሄ ማለት ቴታ ከዚህ ጋር እናውጣለን። ቴታ ማለት ኮስ ኢንቨርስ ኦፍ ፒ ኢን ዘ ኤክስ ማለት -4 ሶ -4 ኦቨር ደ ማግኒቱድ ኦፍ ፒ እዚህ ጋር ለብቻው እንስራው። ደ ማግኒቱድ ኦፍ ፒ ማለት አንድ ራዲካል ዲስ -4 ስኩዌር ፕላስ 6 ስኩዌር ይሄ ማለት -4 ስኩዌር 16 6 ስኩዌር 36 አገን ይሄ ማለት 6652 3 1 4 ከአንድ ጋር 5 52 ስለዚህ አንድ ራዲካል 52 ይመጣል። አንድ ራዲካል 52 ማለት ደግሞ 7.21 አካባቢ ይመጣል ማለት ነው። ሶ ዲስ ኦቨር 7.21 ቴታ እኩል ይሆናል ኮስ ኢንቨርስ ኦፍ -0.554 ስለዚህ የዚህን ደግሞ ቴታ ስናወጣ 123.7 ዲግሪ የምናገኘው ነው ማለት ነው። ኦኬ ይሄን ያለው አንግላችን የሚኖረን እንግዲህ ከኤክስ አክሲስ ጋር this is the required answer። እንዲሁም ደግሞ ለቢ with the y axis የተባል ነው ከዚህ አንግል ላይ with the y axis ይሄን ደግሞ ለመስራት again cos theta or theta እንበለው cos inverse px ላይነበረው የምናደርገው ነው ላይ p in the y then the magnitude of p ይሄ ማለት cos inverse of py ማለት ማነው እዚህ ጋር 6 over the magnitude of p ማለት ደግሞ እዚህ ቅድም ሰርተናል 7.21 so ይሄን ስናካፍል cos inverse of 0.83 አካባቢ ይመጣል። then የዚህ ደግሞ cos inverse ማለት 33 ዲግሪ 33.7 ዲግሪ የምናገኘው ነው ቴታችንን። again this one also the required answer እንዲህ ባለ መልኩ መስራት
እንችላለን ማለት ነው። ኦኬ ያው እዚህ እንግዲህ ኔጌቲቭ ኮስ ቴታ ኳድራንት 2 ውስጥ ያው ኦል ስቱደንትስ ቴክ ኬሚስትሪ አይደል? ኦል እዚህ ጋር ሁሉም ትሪጎች ፖዚቲቭ ናቸው። እዚህ ጋር ደግሞ ሳይን ብቻ ነው ፖዚቲቭ። ሰው 123 ማለት እዚህ ጋር የሚገኘው ከ90 ያልፋል ከ180 በታች ማለት ነው እዚህ አካባቢ። ስለዚህ ለዛ ነው ማይነስ እዚህ ጋር ፕላሱ እንዲወጣው ማለት ነው። ስለዚህ እዚህ ቴታ ብንሰራ ማይነስ ነው የሚመጣው ማለት ነው። ኦኬ በጣም ጥሩ። ስለዚህ ኤክሰርሳይዝ 2.1 በዚህ መንገድ የምንጨርስ ይሆናል። በጣም አሪፍ እንቀጥል። ኤግዛምፕል 2.13 ኤንድ ኤግዛምፕል 2.14 በተከታዩ ቪዲዮ አይተን እንመለስ። ኦኬ ኤግዛምፕል 2.13 ቬክተር ኤ ኦኬ ከጊቪንግ ክራይቴሪያን ጀመር as usual ቬክተር ኤ I plus j and vector b minus 2i plus 3j ስለዚህ ይሄንን እንድንፈልግ የተፈለገው ሶ ከዚህ ላይ ኤ ላይ the scalar product of a and b ማለት a dot b ማለት ነው። b ላይ ደግሞ the angle between a and b that means ቴታ ስንት ነው? በጣም አሪፍ ሶሉሽን ሶ ከኤ ስንጀምር a dot b the dot product will be እንግዲህ እዚህ ጋር በዚህ ፎርም ከተሰጠን ቀላሉ መንገድ ምንድን ነው? አንድ the magnitude of a b cos ቴታ አድርገን መስራት። ግን ቴታ እዚህ ጋር አናውቅም ሰው ይሄንን ፎርሙላ አንጠቀምም። ስለዚህ ሌላኛው ፎርሙላችን ምን ነበረ? a x ከb x ጋር a y ከb y ጋር therefore በዚህ መንገድ ተጠቅመን መስራት እንችላለን። እዚህ ጋር ይሄኛው ax ነው፣ ይሄኛው ደግሞ ay ነው። ቢኮዝ i x እንደሆነ እናውቃለን ከዩኒት ቬክተር ላይ። እቺ ደግሞ y አክሲስ ሶ አገን እዚህ ጋር ax አለን ay ax bx ማለት ምንድነው? ax ሶሪ bx and by ይሄን ከዚህ ጋር i ታይምስ ማይነስ 2i ማይነስ 2 ይመጣል ሲደመር ay ታይምስ by ay j ነው ወይ ደግሞ 1j 1 አለን ታይምስ by ደግሞ አጌን 3j ሶ j ታይምስ j 1 ነው። ይሄን እናውቃለን። ዶት ፕሮዳክት ላይ i ታይምስ i ዶት i አንድ ነው፣ j ዶት j አንድ ነው። i ታይምስ j 0 ነው። ለዛ ነው እዚህ ጋር ይሄን ከዚህ ጋር ስናባዛው 0 የሚመጣው። ለዛ ነው የማንደምረው። ይሄንም ከዚህ ጋር የማንደምረው። ይሄ ፎርሙላችን እንደዚህ የመጣበት ምክንያት ይሄን ከዚህ ቀደም አይተናል። ሶ ay by means ay by 1 times 3 which is 3 then 3 minus 2 1 አንድ እናገኛለን ማለት ነው። በጣም ጥሩ። ሌላው ደግሞ ቢ ላይ ቴታ ነው። ቴታን ደግሞ ከዚህ ማግኘት እንችላለን። ቢኮዝ የቢ ማግኒቲዩድ የኤ ማግኒቲዩድ እናውቃለን። ከዚህ ላይ መስራት ነው። ኤ ዶት ቢ ደግሞ አሁን ሰርተናል። 1 መጥቷል። ዘን ኮስ ቴታ ከዚህ ጋር ማግኘት ይቻላል። ስለዚህ ቢ ላይ ኮስ ቴታ ማለት ይሄን ወዲህ ስናደርግ ኤ ዶት ቢ ኦቨር the magnitude of a the magnitude of b ከዚህ ላይ in terms of ቴታ እንጽፈና ይሄንን ቴታ እኩል ይሆናል ኮስ ኢንቨርስ ኦፍ this term a dot b over the magnitude of a the magnitude of b then ቴታን እዚህ ጋር የምናገኘው ነው። ስለዚህ አሁን እነዚህን ተርሞች እናሟላ። a dot b እናውቃለን። ስለዚህ እሱን አንሰራም። magnitude of a እንፈልግ። magnitude of a ይሄ ማለት አንድ ራዲካል ይሄችን ይሄ አይደለም። ሶ i ስኩዌር ፕላስ j ስኩዌር i ስኩዌር ፕላስ j ስኩዌር again this means i ስኩዌር ማለት i times i which is j ስኩዌር 1 ነው። ስለዚህ 1 plus 1 ይመጣል ማለት ነው which is under radical 2 the magnitude of b is under radical minus 2 the whole square minus 2i square plus 3j እሱም እንደገና ስኩዌር so 3j square this means 2 square ማለት minus 2 square ማለት 4
ሲደመር 3 ስኩዌር ደግሞ እንደገና 9 ሲደመር 4 13 አንድ ራዲካል 13 እናገኛለን ማለት ነው። ሶ ቴታ ማለት እዚህ ጋር ኮስ ኢንቨርስ ኦፍ ኤ ዶት ቢ 1 ማለት ነው። 1 ኦቨር the magnitude of a radical 2 and radical 13 የቢ ደግሞ ማለት ነው። ስለዚህ የዚህን ኮስ ኢንቨርስ የምንፈልግ ይሆናል። ሶ አንድ ራዲካል 2 ማለት 1.4 ነው። አንድ ራዲካል 13 ማለት ደግሞ 3.6 አካባቢ ነው። ስለዚህ ሁለቱን ተካለን እዚህ ጋር ዘን ስንተካ እዚህ ጋር ቴታ እኩል ይሆናል ኮስ ኢንቨርስ ኦፍ 1 ኦቨር 5.0 4 እናገኛለን። ይህን ስናባዛ ሁለቱ ማለት ነው። ስለዚህ 1 ኦቨር ዲስ 1 ማለት ደግሞ ኮስ ኢንቨርስ ኦፍ 0.198 ከዚህ በኋላ ቀላል ነው። የዚህን ኢንቨርስ በዩዚንግ ካልኩሌተር ስንሰራ 78.5 ዲግሪ የምናገኝ ይሆናል ማለት ነው። ሶ ዲስ ዋን ኢዝ አወር ሪኳየርድ አንሰር 78.5 የምናገኝ ይሆናል ማለት ቴታ። ሶ ቴታችን 78.5 ዲግሪ እንጨረስን። ሶ እንዲህ አድርገን ኤክሰርሳይዝ 2.13 መስራት እንችላለን ማለት ነው። ወደ ኤክሰርሳይዝ ወደ ኤግዛምፕል 2.14 ደግሞ እንሻገር። ኦኬ ኤግዛምፕል 2.14 force and displacement. Consider a block placed on a horizontal surface and the force F is applied on the block to move the block through displacement S. The work done by the force is defined as the dot product of the force and the displacement. Work ማለት F dot S ነው። The dot product of force times displacement. If, okay, given criteria, if ፎርሳችን 5i ፕላስ 3j ኒውተን ቢሆን ኤስ ደግሞ ማይነስ 2i ፕላስ 4j ሜትር ቢሆን what is the work done by the applied force? ኦኬ ብሎኩ ላይ አፕላይ የሆነ ፎርስ አለ፣ የሆነ ያህል ዲስታንስ ሄዷል። ሶ አንድ ወርክ ደን ደግሞ ተሰራ እንዲባል ግዴታ የሆነ ፎርስ እና አሳም ዲስታንስ መጓዝ አለብን። ኤስ ኤንድ ፎርስ። ሶ ከዚህ ላይ የሚያርፈው ፎርስ እዚህ ላይ የሚያርፈው ወርክ ምን ያህል ነው የሚለው what is the work done by the applied force? the required is work done። ስለዚህን በዶት ፕሮዳክት ህግ መሰረት በጣም በቀላሉ መስራት እንችላለን። ሶ ስንሰራ ይሄንን ወርክ ማለት ኤፍ ዶት ኤስ ነው። ኤፍ ዶት ኤስ ማለት ደግሞ ኤፍ 1 ኤክስ ኤስ ኤክስ 1 ችግር የለውም ፕላስ ኤፍ ዋይ ኤስ ዋይ ዘን ይሄ ማለት ኤፍ ኤክስ ኤስ ኤክስ ማለት ኤፍ ኤክስ ማለት ይሄ ነው። የኤፍ ኤክስ ኮምፖነንት 5i 5 ሲባዛ ኤስ ኤክስ ደግሞ ማይነስ 2i ዘ ማይነስ 2 ሲደመር ኤፍ ዋይ 3 ኤስ ዋይ ደግሞ 4 5 ሲባዛ ማይነስ 2 ማይነስ 10 ከዚህ በላይ ቁጥር ጨዋታ ነው። 3 ጊዜ 4 12 12 ሲቀነስ 12 2 ጁል እናገኛለን ማለት ነው ወርካችን። the required answer። በጣም ጥሩ እንቀጥል። ኤግዛምፕል 2.15 በተከታዩ ቪዲዮትን እንመልስ። ኦኬ ኤግዛምፕል 2.15 force and velocity. Consider force F of a certain motion is applied on a body to move the body with an average velocity of v. The power developed by the motion is defined as the dot product of the force and the average velocity. Okay, power ማለት FV ነው። ስለዚህ የሁለቱ ዶት ፕሮዳክት ነው አለን። and the average velocity. Okay, if F, okay, given criteria F አችን 50 in the direction ፕላስ 30 in the j direction ይሄ ቢኖረን and v ደግሞ 3i ፕላስ 4g ቢኖረን in meter per second ኒውተን what is
the power developed by the machine required the power so ፓወራችን ምን ያህል ነው የሚለን በጣም አሪፍ so solution ፓወር ማለት f dot v ተብለናል የሁለቱ ዶት ፕሮዳክት ነው so ይሄንም ስንሰራውን እንደ ቅድሙ ማለት ነው ያ ማለት f in the x v in the x plus v in f in the y v in the y so f in the x ማለት 50 በi በኩል i ማለት ሁሌ በx በኩል ነው እሺ የምትገኘው ይሄ መርሳት የለብን y አክሲስ በኩል ደግሞ j ይሄን አይተናል በደንብ አይተናል ዩኒት ቬክተር ላይ so fx ማለት እዚህ ጋር 50 x ንን i ነው ፊት ለፊታችን ሊመጣ የሚገባው ሲባዛ vx ደግሞ 3 ሲደመር 30 ሲባዛ 4 i እና ለምን የማናባዛው ቅድም ኦሬዲ አውቀናል አንድ እንደሚሆን ስለምናቅ አይጠበቅብንም ማባዛት ፕላስ ደግሞ ይሄን ከዚህ ጋር ማባዛት አይጠበቅብንም 0 እንደሚሆን ስለምናቅ 50 ሲባዛ 3 ጊዜ 5 15 1 0 አለን 150 ሲደመር 4 ጊዜ 3 12 1 0 120 ይሄን ሲደመሩት 270 ዋት የፓወር መለኪያ ዋት ነው ስለዚህ 270 ዋት ኦፍ ኢነርጂ እናገኛለን ማለት ነው ኦኬ ሶ እንዲህ ባለ መልኩ ኤግዛምፕል 2.15 እናጠናቃለን በጣም ጥሩ ሶ ይህን ቪዲዮ እዚህ ላይ ያበቃሉ በተከታይ ቪዲዮ ደግሞ የምንመለከተው እዚህ ሴክሽን ላይ ያለውን ሪቪዥን ኩዌስችን 2.4 ከተራ ቁጥር 1 እስከ 8 ሙሉን የምንመለከት ይሆናል መልካም